Habesha InfoTainment ባለዉለታ ናት ያኔ በችግር ቀን ተሰቃዩለት ዓለም በሯን ዘግታ ዝም ባለችበት ሙእሚን ባዳ ሲሆን በተወለደበት ከቁረሽ ወገኑ ስቃይ ሲበዛበት መዳረሻ ጠፍተው በመንገላቱበት ዓለም በሯን ዘግታ ዝም ባለችበት ያኔ ለሀበሻ የተመሰከረላት ለእንግዶቿ በሯ ክፍት በሆነባት የለንገዶቿ ክፍታ በሯ ክፍት በሆነበት የአላህ መልእክተኛ የተማመኑበት ከየትኛውም አገር መርጦ የላኩበት ንጉሷ ጥሩ ሰው ማይበደልበት ሙእሚኖቹ ገብተው በሰላም ኖሩበት እውነትም ሀበሻ ባለዉለታ ናት ማንም የጻፈላት ታሪክ አላትና አላ ነቢይና ረሱለ ሙቢና ማሻአላህ እጅግ በጣም ደስ የሚል ግጥምና ዜማ ነው